سلام دي تناشو ودي شانا دي بيت سبوي سزاري يمن الملك كتو عدس بلاتفورم مالي يان بلاتفورم ودن نانت هاكرا بالو مالي تنو يه بلاتفورم دن نانت بدان تاكا مليون دن ميشل تاسفا درقالو جميون دمو ورغتا ياني وقت مني ميشة تاك مكبس سبوانا مالي تنو بدا مارف بلاتفورم نو يا بلاتفورم فورتيبل اپسي بالال مالي تنو يزي اپلیکيشن ويندم يزي بلاتفورم متكم يتلاي يو كمبيوتر سوفتويروچن بسل كاتشن ميموري كاردو ويندمو بجاتشن بيازنو بفلاش كارد يهدن بوتا يزن هيرن نن التاكم بتنجلالن مالتنو متاكم بمنفلق بساتولو متاكم يميانشب يتلايو سوفتويروچن انديت دمن التاكم عاسا يجوالو مالتنو مزاري سلزي هي اپلیکشن بتام قللالنو مالت سايزو بتام تنشنو مالتنو ايدنا اپلیکیشنن ڈاؤنلوڈ ያደረኩ አንድ ነገሮችን እናወራለን ማለት ነው ጂው እንደምትመለከቱት ከፈልኩ ማለት ነው ፖርቴብል አፕስ ገባለው ዳውንሎድ ላይ ገባለው ማለት ነው እዚህ ከታች ዝቅ ብለን سنመለከተው ዳውንሎድ ፖርቴብል አፕስ ይላል እሺ እንለዋለን ማለት ነው እዚህ እንደ እንደምትመለከቱ ዳውንሎዲንግ ያለ ነው ያው እስካ 12 ወይም 5 ሰከንድ ውስጥ ኢንስ የዳውንሎድ ማረጉን ይጀምራል ማለት ነው እንደምትመለከቱ ዳውንሎድ አርጎ ጨርሶልኛል ማለት ነው ዳውንሎድ ላይ ገባለሁ እንደምትመለከቱ portableapps.com platform setup ሚላለ ደርጅኑ 26.21 ነው ይሄንን ዳብል ክሊክ አድርጓለሁ ኦኬ ኔክስት እንላለን አግሪ እንላለን እዚ ሶስት አይነት በተነች አሉ ኒው ኢንስቶል አለ አፕግሬድ ኢንስቲንግ ኢንስቶል አለ እና select custom location ይላል እኛ ምን አድርገው ምንድነው select custom location ነው ምን አድርገው ማለት ነው ስለዚህ select custom location ይላል ይሄ የምንፈልገው ቦታ ላይ ኢንስቶል ማድረግ እንጂ ሜሞሪ ካርዳችን ወይ ደግሞ ፍላሹ ላይ ኢንስቶል ለማድረግ እንደንችል ያደርገናል ማለት ነው next ላለው ከዛ ቦታውን የት ኢንስቶል ማድረግ እንደምንፈልግ ማለት ነው ማለት ነው እዚጋብቼ ዊንዶ አፕስ ሚላ ፎልደር ክሬት አድርጋለሁ እዛ ውስጥ ይሄን ሰሌክት አድርጋለሁ ቀጥለን ኦኬ ላለው ማለት ነው አሁን ሰሌክት አድርጎልኛል ማለት ነው ኔክስት ስለ የት ኢንስቶል ላድርግ እንደሆነ እና ኢንስቶል ያ እንዲያደርግ ከታች እንድነካ ይጠይቀናል ማለት ነው ስለዚህ ኢንስቶል የሚለውን سنነካው የምንፈልገው ሴታፕ የምንፈልገው ፕላትፎርም ኢንስቶል አድርጎ ይጨርስልኛል ማለት ነው እኔ አሁን ኢንስቶል ስላደረኩ አላ አሁን ድጋሚ አላደርገው ወደ አፕሊኬሽኑ ከብቼ ምን እንደምናደርግ አሳያለሁ ይሄን አገባለሁ ያው USB ድራይቭ ደሞ ፍላሽን ከፍታለሁ ቀጥሎ ፖርቴብል ስሚላ ፎልደር አለ ስም ፎልደር ከፍታለሁ ምን ይለኛል እዚ ስታርት ሚላ አለ ፖርቴብል አፕስ ሚላ አለ ዶክመንት ሚላ አለ ዶክመንት ስንገባ እነዚህ ሙዚክ ፒክቸር እና ቪዲዮዎች አሉት ፖርቴብል አፕስ ስንገባ ደሞ የተለያየ አፕሊኬሽኖች እኔ ኢንስቶል ያደረኳቸው አፕሊኬሽኖች አሉ ይሄንን እናደርገው በሁለት አይነት መንገድ ነው አንደኛ ከዛ ከሰርቨሩ ወይም ከፕላትፎርሙ የምናገኛቸው አፕሊኬሽኖች አሉ ሁለተኛው ደግሞ ማኑዋሊ አፕ ኢንስቶል እናደርጋቸው አፕሊኬሽኖች ወይም ደግሞ ሶፍትዌሮች አሉ ስለዚህ ሶፍትዌሮች አሉ እኔ ሁለቱንም አሳያቸዋለሁ ማኑዋሊ እንዴት ኢንስቶል እንደምናደርግ እና እዛው ያለውንም እንዴት ኢንስቶል እንደምናደርግ እንመለከታለን ማለት ነው ስለዚህ ስታርት ላለው አፕሊኬሽን ፕላትፎርሙን ይጀምርልኛል ይሄው እንደምትመለከቱት እንደምን
አሁን ጠፍቷል። የትም ቦታ ማለት የትም ቦታ ላይ ክሊክ በምታደርጉበት ሰዓት ፕላትፎርም ይጠፋል። ከታች ታስክ ባሩ ላይ ነው የምታገኙት እዚህ ማለት ነው። ስለዚህ ምን ይጠይቀኛል? ከዚህ ቀደም ኢንስቶል ያደረጉባቸው አፕሊኬሽኖች ሶፍትዌሮቹ አፕዴት ካላቸው በምከፍተው ሰዓት ይጠይቁኛል፣ አፕዴት እንዳደርግ ይጠይቁኛል ማለት ነው። ስለዚህ እኔ አሁን አፕዴት ማድረግ አልፈልግም፣ ካንስል እላለሁ። እሺ፣ እነዚህ አሁን አፕሊኬሽን ኢንስቶል ያደረግኳቸው ናቸው። አክሴሲቢሊቲ ይላል። አንድ አፕሊኬሽን አለው፣ ኤዲኬሽን ፐርፐስ የሚያገለግሉ አፕሊኬሽኖች አንድ አለኝ። ኦፊስ ላይ ፎክሲት ሪደር አለኝ እና ኤክሴል ወርድ እና ፒፒቲ እዚህ አለኝ። ሁለተኛው ደግሞ አዘርስ ሜል ነው። ይሄ አኑዋሊ ኢንስቶል የሚደረጉ አፕሊኬሽኖች የሚቀመጡበት ነው። ይሄ አዘርስ ሜል ነው። ሩፈስ እና ሰቨን ዚፕ ወይም ደግሞ ኮምፕረሰር አፕሊኬሽኖች አሉ ማለት ነው፣ ሶፍትዌሮች አሉ ማለት ነው። ስለዚህ አሁን ምን አደርጋለሁ? አዲስ አፕሊኬሽን ኢንስቶል ማድረግ ስፈልግ እንዴት ነው ማድረግ ነው? አሁን እነዚህ እኔ ራሴ ኢንስቶል ያደረግኳቸው ናቸው። መጀመሪያ ግን ኢንስቶል ስታደርጉ ምንም አይኖርም። ስለዚህ እገባለሁ እዚህ ጌት ሞር አፕስ የሚለው ላይ እገባለሁ። ባይ ካቴጎሪ እመርጣለሁ። በታይትል ይመጣላቸዋል፣ ኒው ሪሊዝ ይመጣላቸዋል፣ ሪሰንት አፕዴት ይመጣላቸዋል። ስለዚህ ባይ ካቴጎሪ የገባው አሁን ሰርቨሩ ጋር ኮኔክት እያደረገልኝ ነው ማለት ነው፣ የምፈልጋቸውን አፕሊኬሽኖች እንዲሰጠኝ። በተወሰኑ ካቴጎሪዎችን ካታጎራይዝ አድርጎ አስቀምጧል። እንደምትመለከቱት አክሴሲቢሊቲ አለ፣ ዴቨሎፕመንት ፐርፐዝ የሚውሉ አፕሊኬሽኖች አሉ፣ ለኤዱኬሽን ፐርፐዝ የሚውሉ አፕሊኬሽኖች አሉ፣ ጌሞች አሉት፣ ግራፊክስ ኤንድ ፒክቸርስ አለ። ይህ እንደምትመለከቱት ብሌንደር አለ። ብሌንደር በጣም አሪፍ የሚባለው አፕሊኬሽኖች እና ለአኒሜሽን እና ግራፊክስ ፐርፐዝ ከሚውሉ ሶፍትዌሮች አንዱ ነው። እዚሁ መጠቀም ትችላላችሁ ማለት ነው። ለኢንተርኔት ወይም ደግሞ ለኢንተርኔት ብሮዚንግ የሚያገለግሉ ሶፍትዌሮች እንደምንመለከታቸው ናቸው ማለት ነው። ሚውዚክ ኤንድ ቪዲዮ አለ። ሴኪዩሪቲ አለ። ኦፊስ አለ። ዩቲሊቲ አለ። እነዚህ ካቴጎሪዎቻቸው አፕሊኬሽኖች እናንተ ለመጠቀም የምትፈልጓቸው አፕሊኬሽኖች እዚህ ውስጥ ካላሉ እንዴት ኢንስቶል እንደምናደርግ ወደዛ እንሄዳለን ማለት ነው። ነገር ግን አሁን እንዴት ነው አንድ አፕሊኬሽን ከነዚህ ቢፈልግ ኢንስቶል ማድረግ የምችለው የሚለውን እንሂድና አንዱ ላይ እንየ። ለምሳሌ ስቲኪ ኖትስ የሚተላለች እዚች ጋር እችን የምፈልጋት ከሆነ ኔክስት ላለው ማለት ነው። ኔክስት ስል ዳውንሎድ አድርጎ እዛ ኢንስቶል ያደርግልኛል። ፊኒሽ ማለት የምንጠቀም ኢንስቶል ያድርጎ ፊኒሽ ማለት እና መጠቀም ነው ማለት ነው። ይችላለሁ ወደ ፕላትፎርም እመለሳለሁ ማለት ነው። እሺ እነዚህ ጨረሰ ማለት ነው። ስለዚህ ማኑዋል እንዴት ነው ኢንስቶል የምናደርገው ማለት ነው። እዚህ እገባለሁ። ኦል አፕስ፣ እዚህ የምንፈልገውን ሶፍትዌር ይህን ከማድረጋችን በፊት እዚህ አለም እንመልከት። መጀመሪያ አዘርስ ውስጥ ነው የሚቀመጠው ብያቸዋለሁ። ማኑዋሊ ከሆነ ኢንስቶል የምናደርገው ማለት ነው። እንደምትመለከቱት እነዚህ ማኑዋሊ ኢንስቶል የተደረጉ ናቸው። አዶቢ ፎቶሾፕ ሲኤስ 6 አለ፣ አዶቢ ፕሪሚየር ፕሮ 2023 አለ። እነዚህ ፓይተን አለኝ፣ ጁፒተር ኖትስ አለ፣ ቤስ ኮድ አለ፣ ቴሌግራም ዴስክቶፕ አለ። ቴሌግራም ዴስክቶፕ አክቹዋሊ እዚህ
ፖርቴብል አፕስ ውስጥ አለ እሱንም መጠቀም ትችላላችሁ ማለት ነው ስለዚህ እዚህ ኖት ፓድ ፕላስ ፕላስን እዚህ ጽኝ ያሳያችኋለሁ ማኑዋሊ ማለት ነው ኦል አፕስ ገባለሁ እንደምትመለከቱት ኖት ፓድ ፕላስ ፕላስ አለች እዚህ ጋር ገባለሁ ራይት ክሊክ አድርጋለሁ ሞር ገባለሁ ኦፕን ፋይል ሎኬሽን ገባለሁ አሁን ያመጣልኝ ስዊች ጋለች ገባ እዚህ ይሄም ስታርተሩ ነው ወይም ሜን አፕሊኬሽኑ አይደለም ስለዚህ ምን አደርጋለሁ ወደ ሎኬሽኑ እንዲወስደኝ አደርጋለሁ ይሄው ዋናውን ሎኬሽን አገኘው ማለት ነው ራይት ክሊክ እንላለን ሎኬሽን ኦፕን ሎኬሽን ፋይል ላለው ማለት ነው ስለዚህ አንዴ ወደ ኋላ መለሳለሁ ስዊች ጋለች እኔ ወደዚህ ተመለሼ ፕሮግራም ፋይልስ ያስገባልኛል እቺን ራይት ክሊክ ብዬ ኮፒ አደርጋለሁ አሁን ፍላሽ ውስጥ ገባለሁ ፖርቴብል አፕ ፖርቴብል አፕስ ገባለሁ ስለዚህ እዚህ ፎልደር ውስጥ ፔስት አደርጋለሁ ማለት ነው እቺ እንደምትመለከቱት ከላይ ዊንዶው 11 እንደዚህ አይነት ፊቸሮች ስላሉት እዚች ጋር ካለ እጂ ፔስት ላለው እዚህ ስለዚህ ኮፒ አድርጎ ጨርሶልኛል ፕላትፎርሙን ከፈትኩ አሁንም አለመጣ ማለት ስለዚህ ምን አደርጋለሁ እዚች አፕ የምትለዋ ላይ ገብቼ ሪፍሬሽ አፕ አይከንስ የምትላለች እሷን ሪፍሬሽ አድርጋለሁ እንደምትመለከቷት ኖት ፓድ ፕላስ ፕላስ መጣችልኝ ማለት ነው የተለያዩ ፕሮግራሚንግ አይነቶችን ፕሮግራሚንግ ላንጉጆችን ኤዲት ለማድረግ እና ለኖት መጻፊያ ነው ማለት ነው ይሄ ሶፍትዌር ከፈትኩ እንደምትመለከቱት ከፈተልኝ እዚህ የምትፈልጉትን ነገር መጻፍ ትችላላችሁ ማለት ነው ያ ካፈተን ማለት ነው እንደዚህ ማድረግ እንችላለን ማለት ነው ስለዚህ ይሄን ወደዳችሁት ላይክ ሼር ሰብስክራይብ ማድረጋችሁን እንዳትረሱ ማለት ነው ስላያችሁት አመሰግናለሁ የተለያዩ ቪዲዮዎችን በመለቀቅበት ሰዓት እንዲደርሳችሁ የደውል ምልክቱን መጫንንም እንዳትረሱ ማለት ነው አመሰግናለሁ